የአዲስ አበባ ከተማ አስተዳደር ልዩ ትኩረት ሰጥቶ ከሚያከናውናቸውና ተጨባጭ ለውጥም ካመጡ ዘርፎች መካከል አንዱ ነው የትምህርት ዘርፍ። የከተማ አስተዳደሩ የትምህርትን ፍትሐዊነት፣ ተደራሽነትና ጥራትን ሊያስጠብቁ የሚችሉ መሰረተ ልማቶችን ከመገንባት ባሻገርም የትምህርት ግብዓቶችን በማቅረብና የምገባ መርሃ ግብር ስርዓትን በማስጀመር ባለፉት 4 ዓመታት ባከናወነው ተግባር በተማሪዎች ውጤት ላይ ተጨባጭ መሻሻሎች መምጣታቸውም ይነገራል። ሁለንተናዊ ርብርብ ለትምህርት ተቋማት ደረጃ መሻሻል በሚል መሪ ቃል የሚካሄደውን 30ኛውን ከተማ አቀፍ የትምህርት ጉባኤ ያስጀመሩት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የትምህርት ተደራሽነትን፣ ፍትሐዊነትን፣ ተገቢነትና ጥራትን ለማስጠበቅ ትኩረት ተሰጥቶ መሰራቱን ተናግረዋል። ትምህርት ለሀገራችን አዲስ ምዕራፍ መረጋገጥ፣ ላለምነው የሀገር ብልጽግና እውን መሆን አማራጭ የማይገኝለት ዋነኛ መሳሪያ በመሆኑ የከተማችን አስተዳደር ለዘርፉ ከፍተኛ ትኩረት በመስጠት የትምህርት ተደራሽነትን፣ ፍትሐዊነትን፣ ተገቢነትና ጥራትን ለማረጋገጥ ልዩ ትኩረት ሰጥቶ ስራዎችን ሲሰራ ቆይቷል። ለአብነትም በበጀትና በቁሳቁስ ከፍተኛ ትኩረት ካገኙ የከተማችን ስራዎች ውስጥ አንዱ የትምህርት ስራ ሲሆን በተለይም በተማሪዎች ምገባ፣ በዩኒፎርም፣ በትምህርት ቁሳቁስና በመምህራን ጥቅማጥቅሞች አቅርቦት በቢሊየን በጀት መድበን ስራችንን መስራታችን ለትምህርት የሰጠነውን ትኩረት አንዱ አጉልቶ የሚያሳይልን ስራ ነው። በ2015 በጀት ዓመትም የከተማ አስተዳደሩ የትምህርት ጥራትን ለማስጠበቅ አስተዋጽኦ የሚኖራቸውን 107 ፕሮጀክቶችን ገንብቶ ወደ ስራ ማስገባቱ ለዘርፉ የተሰጠውን ትኩረት ማሳያ ነውም ብለዋል ከንቲባ አዳነች። በ2015 በጀት ዓመት ብቻ እንኳን የትምህርት ጥራትን ለማስጠበቅ አስተዋጽኦ ይኖራቸዋል ተብለው የታመኑባቸው 107 የሚሆኑ ፕሮጀክቶችን በልዩ ርብርብ ሰርተን አጠናቀን ለአገልግሎት ክፍት ማድረጋችን ሌላው የሰጠነውን ትኩረት ማሳያ እንደሆነ መውሰድ ይቻላል። ይህ እንዳለ ሆኖ አሁንም የትምህርት ጥራትን ለማስጠበቅ ገና ብዙ መስራት ይጠበቅብናል። የትምህርት ቤቶች መሰረተ ልማት የማሻሻል ስራው የትምህርት ጥራትን ለማስጠበቅ ከፍተኛ ጠቀሜታ እንዳለው የተናገሩት ከንቲባ አዳነች አቤቤ በ2016 በጀት ዓመትም የተማሪዎችን ስነ ምግባር ማሻሻል ታቅዶ የሚከናወን ተግባር ይሆናልም ነው ያሉት። በ2016 ትምህርት ዘመን የተማሪዎችን ስነ ምግባር ከዚህ በላይ ጉልህ በሆነ ሁኔታ ለመስራት የምንዘጋጅበትና አቅደን የምንሰራበት መሆን ያስፈልጋል። ትምህርት ቤቶቻችን ከአዋኪ ድርጊቶች የጸዱ፣ ብዝሃነትን የሚያከብሩ፣ የሚያስተናግዱ፣ ሴኩላሪዝም መርህ አክብረው ሰላማዊ የመማር ማስተማር የሚከናወንባቸው ማድረግ ከትምህርት ማህበረሰቡ የሚጠበቅ ሲሆን ጉባኤው የዓመቱን አፈጻጸም በዝርዝር የሚገመግምበትና ጥንካሬዎቹንና ጉድለቶችን ትምህርት የሚወስድበት ጉባኤ ይሆናል። በጉባኤው መክፈቻ ላይ የተገኙት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የትምህርትን ፍትሐዊነት፣ ተደራሽነት ማስፋትና የመንግስት የትምህርት ቤቶችን ጥራት ያለው የትምህርት እንዲሰጡ ማስቻል ትኩረት ሊሰጠው የሚገባ ጉዳይ መሆኑን ተናግረዋል። ማንኛውም ኢትዮጵያዊ ልጅ ከየትኛውም አይነት መደብ፣ ብሔር፣ ሃይማኖት ይምጣ በትምህርት ላይ እንደሌላው እኩል ጥራት ያለው ትምህርት የማግኘት በዛም የመወዳደር እድል ሊኖረው ይገባል። በዚህ ላይ በፍጹም ኮምፕሮማይዝ ማድረግ አንችልም። ያ ማለት አሁን የምናየውን በዚህ በመንግስት ትምህርት ቤቶች ውጭ አብዛኛው ድሃ በሚማርበት እና በተወሰነ ደረጃ በግል ትምህርት ቤቶች መካከል ያለውን ልዩነት፣ የጥራት የትምህርት ልዩነት ማጥበብና ማንኛውም ልጅ በተወለደበት አካባቢ ከሌላው እኩል ትምህርት የሚያገኝበትን ሁኔታ መፍጠር አለበት። የአዲስ አበባ ከተማ አስተዳደር ለትምህርት ዘርፍ እየሰጠ ላለው ትኩረትም ምስጋና ያቀረቡት ሚኒስትሩ ትምህርት ሚኒስቴር ዘርፉን ለማሻሻል የሚያደርገውን ጥረት እንደሚደግፍም ነው ያስታወቁት። የከተማ መስተዳደሩ በተወሰነ ደረጃ ለትምህርት የሰጠው ትኩረት በእርግጥም ይበል የሚያሰኝ ነው እና ከንቲባ በዚህ ላይ በጣም ጥሩ ስራ ሰርተዋል። እዚህ ስላሉ አይደለም፣ ሌላም ጊዜ አዲስ አበባ ለሌላው ክልል ምሳሌ መሆን የሚችል በብዙ ምክንያት አዲስ አበባ ሁሉም ኢትዮጵያዊ ያለበት ከተማ ነው። ለሁሉም ኢትዮጵያዊ ነው የምትሰሩት በእኩልነት አንዱን ለሌላው የተለየ እንትን እንዲያገኝ አይደል።
የከተማ አስተዳደሩ ለትምህርት ዘርፍ እየሰጠ ያለው ትኩረት ውጤት እያስገኘ ነው ያሉት የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ይኸውም በ8ኛና 6ኛ ክፍል ክልላዊ ፈተና በተጨባጭ ታይቷል ብለዋል። የ8ኛ ክፍል ክልላዊ ፈተና የተማሪዎች ውጤት ላለፉት 4 ተከታታይ ዓመታት ቀጣይነት ባለው መልኩ ከፍተኛ መሻሻልና ማደግን ያሳየበት መሆኑ በያዝነው ዓመት ያስፈተነው የ6ኛ ክፍል ፈተና ከተማ አቀፍ ፈተና 50% እና ከዛ በላይ ያመጡ 83.6% ያስመዘገቡ ሲሆን በ8ኛ ክፍል ክልላዊ ፈተና 82.16% ከፍተኛ ውጤት በማስመዝገብ ወደ ቀጣይ ትምህርት እርከን እንዲያልፉ ተደርጓል። ለሁለት ቀናት የሚካሄደው ጉባኤ የ2015 በጀት ዓመት የትምህርት ዘርፍ እቅድ አፈጻጸምንና የ2016 ዋና ዋና የዘርፉ የትኩረት መስኮች ላይ ይመክራል ተብሎም ይጠበቃል።